በዛሬው ቪዲዮ ለዩቲዩባችን የሚሆን በጣም የሚያምር የቪዲዮ መግቢያ ወይንም ኢንትሮ እንዴት መስራት እንደምንችል አብረን ያለን በነፃ ነው። አብራችሁን ቆዩ። ኢንትሮ ወይንም የቪዲዮ መግቢያ የኛ ቪዲዮዎች ከመጀመራቸው በፊት የሚገባ ከ5 እስከ 10 ሰከንድ የሚቆይ በጣም አጠር ያለና በቻናላችን ስለሚገኙ ቪዲዮዎች እንዲሁም ወደፊት ስለምንሰራቸው ቪዲዮዎች ከዚህ በፊት ስለሰራናቸው ቪዲዮዎች እንዲሁም ስለኛ ማንነት የሚገልጽ አጠር ያለ የቪዲዮ አይነት ነው። እንዲሁም ሰዎች የኛን ቻናል በሚያዩ ጊዜ ምን መጠበቅ እንዳለባቸው የምንነግርበት አሪፍ የሆነ አጭር ቪዲዮ ነው። ሰላም፣ እንዴት ናችሁ? ቪዲዮ ኢንትሮአችን በማድረግ ጊዜ ሰዎች ስለ ቻናላችን ወይንም ስለኛ የሚሰጡት ግምት አሪፍ ስለሚሆን ገብተው ማየት እድል ይኖራቸዋል። አብዛኛውን ጊዜ ብዙ ዩቲዩበሮች በጣም የሚያምርና አሪፍ የሆነ ኢንትሮ ወይንም የቪዲዮ መግቢያን በመስራት ሰዎችን ቀልብ ይገዛሉ። ስለዚህ እኛም ይህንን ስትራቴጂ በመከተል ብዙ ላይክ፣ ሰብስክራይብ እንዲሁም ብዙ የእይታ መጠን ማግኘት እንችላለን። ስለዚህ በጣም የሚያምር የቪዲዮ መግቢያ ወይንም ኢንትሮ ለመስራት ወይ አፍተር ኢፌክት ወይንም ደግሞ የፕሪሚየር ፕሮ እውቀት ሊያስፈልገን ግድ ነው። ከሌለንስ አታስቡ። ዛሬ የምነግራችሁ ብዙ ዩቲዩበሮች የሚጠቀሙት ዌብሳይት፣ ሞሽን ግራፊክስ እንዲሁም መሰል እውቀቶች ሳይኖራችሁ በጣም የሚያምር የቪዲዮ ኢንትሮ መስራት እንድትችሉ እድሉን ይሰጣችኋል። በነፃ ነው። ይህ አሪፍ ዌብሳይት panzoid.com ይባላል። ስክሪኑ ላይ እንደምታዩት panzoid ወይንም panzoid.com ይባላል። ማንኛውም ብራውዘር ላይ ገብታችሁ ሰርች ብታደርጉ የመጀመሪያ የሚመጣላችሁ ሊንክ ገብታችሁ ክሊክ በመታደርጉ ጊዜ ቀጥታ ወደ ዌብሳይቱ ይወስዳችኋል። ወደ ብራውዘራችን ከገባን በኋላ እንደምታዩት panzoid ብዬ ሰርች አድርጌያለሁ። ስለዚህ እዚህ ጋር ከሚመጡልኝ አማራጮች እንደምታዩት free panzoid intro templates ምትላለች። ስለዚህ የመጀመሪያውን አማራጭ panzoid የሚለውን ክሊክ አደርጋለሁ ማለት ነው። panzoid የሚለውን ክሊክ በማድረግ ጊዜ እንደምታዩት በጣም ብዙ የሚባሉ free templates ቶችን ያስቀምጥልናል። እንደምታዩት ባክግራውንደር፣ ክሊፕ ሜከር፣ ኒው ቪዲዮ ኤዲተር ለምሳሌ ላይቭ ላይ አምጥተን ከርሰሯን በምናቆም ጊዜ እንደምታዩት ፓወርፉል የሆኑ 3D አኒሜሽኖች፣ 2D አኒሜሽኖች እንደምንሰራ ይነግረናል። ከዛ በመቀጠል ባክግራውንደር ላይ መተን ስንቆም ዩቲዩብ ቻናል አርት፣ ግራፊክስ እንዲሁም የመሳሰሉትን መስራት እንደምንችል ይነግረናል በዚህኛው ፓናል። የመጨረሻው ደግሞ እንደምታዩት ኦንላይን ቪዲዮና ኦዲዮ ኤዲተር ነው ያለው። ከዛ በተጨማሪ በጣም ብዙ የሚባሉ እንደምታዩት የተለያዩ የዩቲዩብ ኢንትሮዎች እንዲሁም የተለያዩ ለምሳሌ ካሉት አማራጮች ውስጥ ያው የራሳችን የሆነውን ፐርሰናል ቴስት ፈልገን ካገኘን በኋላ ቀጥታ ወደ ኤዲቲንግ ነው የምንሄደው። ካጣን ደግሞ እዚች ጋር መተን ሞር ክሪኤሽን በምንል ጊዜ እንደምታዩት አይነት የተለያዩ ኢንትሮዎች ያሳየናል። ለምሳሌ እዚች ጋር ኢንትሮ ፎር ደ ግራውንድ የምትለዋን ነው እኔ ፐርሰናል የወደድኳት። ስለዚህ እዛች ላይ ሄጄ ክሊክ በማድረግ ጊዜ እንደምታዩት አዲስ ዊንዶ ይከፈታል። ከዛ በተጨማሪ ደግሞ ከዛ ቪዲዮ ጋር ተያያዥ የሆኑ የተለያዩ ኢንትሮዎች ያሳየናል። ግን የፈለግኩት እኔ ግራውንድ የምትለዋን ወይም ኢንትሮ ፎር ደ ግራውንድ የምትለዋን ነው። እዚሽ ጋር ፎሎ እንድናደርግ ይጠይቀናል። ያው የሰራውን ሰውዬ ክሬዲት ለመስጠት ያው ፎሎ አድርጉት ብሎ ይጠይቀናል። ከዛ በተጨማሪ እዚሽ ጋር ሎጊን ካደረግን በኋላ ነው ፎሎ ማድረግ የምንችለው። ስለዚህ ቀጥታ ኤዲት እንዴት ማድረግ እንደምንችል አብረን እኔ እዚሽ ጋር መጥቼ ኦፕኒን ክሊፕ ሜከር የምትለዋን ክሊክ አድርጋታለሁ። አዲስ ዊንዶ ይከፈታል ማለት ነው። እዚህ ጋር እያያችሁ ያላችሁት ስሪ ዳይሜንሽናል በሆነ መንገድ ነው እንዴት ከላይ ከታች እንደምታዩት ከላይ እንደምታዩት ከግራ እንዲሁም ከቀኝ ማየት እንድንችል ያው ስሪ ዳይሜንሽናል በሆነ መንገድ ነው የሚያሳየን። ያው ቪዲዮም እንዳይመስል ለማየት ከፈለግን እዚሽ ጋር መተን የአይን ምልክቷን አንድ ጊዜ ቶግል ሬንደር ፕሪቪው የምትለዋን አንዴ ክሊክ ስናደርግ ቪዲዮ ምን እንደሚመስል ነው የሚያሳየን። እንደምታዩት ዘ ግራውንድ ነው የምትለው ማለት ነው። ስለዚህ በጣም ቆንጆ ኢንትሮ የሚሆን ይመስለኛል። ስለዚህ ይህንን ነው ቀጥታ ኤዲት የማደርገው። ኤዲት ለማድረግ በጣም ቀላል ዘዴ ነው የምንጠቀመው። እዚህ ጋር በስተግራ በኩል ካሉት አማራጮች እንደምታዩት እዚህ ጋር ዳውንሎድ ስናደርግ ወይም ዳውንሎድ ማድረግ ስንፈልግ፣ ኦዲዮ ማስገባት ወይም ሙዚቃ ማስገባት ስንፈልግ፣ እዚህ ጋር ደግሞ የካሜራ እንቅስቃሴውን ማየት ስንፈልግ፣ እዚህ ጋር ደግሞ ኢፌክቶቹን ወይም ምን አይነት ኢፌክቶች እንደምንጠቀም ኤዲት ለማድረግ ስንፈልግ፣ እዚህ ጋር ደግሞ የተለያዩ ኦብጀክቶቹን እዚህ ቪዲዮ ላይ ያሉትን ኦብጀክቶች ኤዲት ማድረግ ስንፈልግ ነው። አሁን ኦብጀክት የሚለውን ክሊክ አደርጋለሁ ማለት ነው። እንደምታዩት የተለያዩ ቴክስት እዚህ ጋር ያሉትን ቴክስቶች ነው የሚያሳየኝ። ስለዚህ የመጀመሪያው ዘ ነው የሚለው። ስለዚህ ዘ የሚለውን ክሊክ ሳደርግ እንደምታዩት ዘ ምትላለች። ስለዚህ የመጀመሪያው የዩቲዩብ ስሜ አሚጎ ነው፣ አሚጎ ብዬ ጽፋለሁ። ከዛ ሁለተኛው ቴክስት ደግሞ ግራውንድ ነው የሚለው። ስለዚህ ግራውንድ የሚለው ላይ ክሊክ አደርግና ግራውንድ ላይ ሶኒ ብዬ ጽፋለሁ፣ የኔ ዩቲዩብ ቻናል ኔም ማለት ነው። በነገራችን ላይ እዚህ ጋር እንደምታዩት ፎንቱን ማስተካከል ትችላላችሁ። በጣም ብዙ አይነት ከስተም ሜድ የሆኑ ፎንቶች አሉ። የከስተም ፎንቱን ማስተካከል ትችላላችሁ። ሳይዙን መጨመር መቀነስ ትችላላችሁ። ከለሩን ማስተካከል ትችላላችሁ። ፖዚሽኑን እዚህ ጋር እንደምታዩት ከለሩን ማስተካከል ትችላላችሁ። ፖዚሽኑን ማስተካከል ትችላላችሁ። የቱ ጋር ነው? ሴንተር ላይ ነው የሚሆነው ወይንስ በስተግራ ነው ወይንስ በስተቀኝ ነው? እንደምታዩት ሌፍት ራይት፣ ያው አላይመንቱን ማስተካከል ትችላላችሁ ማለት ነው። አሁን ግን ስሜን ከጻፍኩ በኋላ ባለው ዲፎልት ነገር ደስተኛ ከሆንኩኝ እስቲ የሰራ ነው የዩቲዩብ ኢንትሮ ምን እንደሚመስል እኔ። በነገራችን ላይ ኢንትሮ እንደምታዩት 9.17 አካባቢ ይላል። ስለዚህ እሷን 10 ሰከንድ አካባቢ ነው ቪዲዮ። እስቲ ምን እንደሚመስል አብረን እኔ
ኦኬ አሚጎ አለ ዘን ሶኒ በጣም ቆንጂዬ ነው። አው ስለዚህ የተለያዩ ግሊች ኢፌክቶች አሉት። ስለዚህ በዚህ መልኩ በጣም አጠር ያለች የዩቲዩብ ኢንትሮዎችን መስራት እንችላለን ማለት ነው። በጣም አሪፍ ነው። ዩቲዩብ ላይ በጣም አሪፍ አሪፍ ኢንትሮዎች እንዴት እንደሚሰሩ ብዙዎቻችሁ ጠይቃችሁኛል። ስለዚህ በዚህ መንገድ ይሄንን ፓንዞይድ የሚባል ዌብሳይት በመጠቀም አሪፍ የሆነ ዩቲዩብ ኢንትሮ መስራት ይችላልላችሁ ማለት ነው። በነገራችን ላይ ይሄ ብቻ አይደለም፣ ከዚህም ቀለል ያሉ የዩቲዩብ ኢንትሮ መስሪያ ዌብሳይቶች ይኖራሉ። እንግዲያው በቀጣይ ቪዲዮዎች የምመጣበት ይሆናል። በነገራችን ላይ ይሄ ዌብሳይት የቪዲዮ ኢንትሮ ብቻ አይደለም የሚሰራው። ያው ወደ ዌብሳይቱ በመትሄዱ ጊዜ የተለያዩ አይነት ቴምፕሌቶችን ታገኛላችሁ። ስለዚህ ለእናንተ የሚስማማችሁን እየፈለጋችሁ መስራት ወይንም መጠቀም ትችላላችሁ። ቪዲዮ እንደወደዳችሁት እንዲሁም ጠቃሚ መረጃ እንዳገኛችሁበት ምንም ጥርጥር የለኝም። ቪዲዮ ከተመቻችሁ ላይክ፣ ቻናሉ ከተመቻችሁ ሰብስክራይብ፣ እንዲሁም የደውል ምልክቷን በመጫን አዳዲስ ቪዲዮዎች በምለቅ ጊዜ እንዲደርሳችሁ ይሁን። በቀጣይ አዳዲስ ቪዲዮዎች እስከምንገናኝ ድረስ ፒስ።